ዛሬ ዓለም አቀፍ የዜና አውታሮች ሳይቀር በስፋት ሲዘግቡትና ሲያጠነጥኑበት የነበረው የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ማሸነፍ ጉዳይን ተከትሎ በማህበራዊ ሚዲያ አክቲቪስቶችና የፖለቲካ ሰዎች የተለያዩ ሐሳቦች ሲያነሱም ሲያወርዱ ውለዋል። ጠቅላይ ሚኒስትሩ ሽልማቱ ይገባቸዋል አይገባቸውም በሚለው ጥያቄ ዙሪያ ለኢትዮ ታይምስ ሐሳባቸውን የሰጡ አክቲቪስቶችና የፖለቲካ ሰዎችም አሉ። አክቲቪስት ስዩም ተሾመ፣ አቶ ግርማ ጉተማ፣ አክቲቪስት ዳንኤል ብርሃነ፣ ኢንጂነር ይልቃል ጌትነት ለኢትዮ ታይምስ በጠቅላይ ሚኒስትሩ ሽልማት ዙሪያ ሐሳባቸውን ሰጥተዋል። ከአክቲቪስቶቹና ከፖለቲካ ሰዎቹ ጋር የነበረን ቆይታ ለእናንተ እናደርሳለን። ውድ ታዳሚያን፣ እሁድ በአዲስ አበባ በሚደረገው ሰላማዊ ሰልፍ ልትሳተፉ ነው በሚል ሰበብ ከአማራ ክልል ወደ አዲስ አበባ የሚሄዱ መኪኖች ማለፍ አለመቻላቸውና መከልከሉን ተከትሎ ዝርዝር መረጃ ወጥቷል። ውድ ታዳሚያን፣ ከላይ በጠቀስኳቸው ለነጥቦች ዙሪያ ዝርዝር ይኖረናል። ስለምትከታተሉን ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ ከአማራ ክልል ወደ አዲስ አበባ በተሽከርካሪ ሲሄዱ የነበሩ መንገደኞች ችግር ገጥሟቸዋል። ከአማራ ክልል የተለያየ አካባቢዎች ወደ አዲስ አበባ ከተማ የሚሄዱ ተጓዦች ለእንግልት እየተዳረጉ መሆናቸውም ነው የተጠቀሰው። በደጀንና ጎሐጽዮን መስመር ወደ አዲስ አበባ ተጓዦችን አሳፍሮ ሲሄዱ የነበሩ ተሽከርካሪዎች ወደ መጡበት እንዲመለሱ መደረጉንም የዓይን እማኞች ለአማራ ብዙሃን መገናኛ ድርጅት በስልክ መናገራቸው የድርጅቱ ዘገባ ያወሳል። ተጓዦቹ ከረፋዱ 3 ሰዓት ገደማ ጀምሮ በጎሐጽዮንና አካባቢው እንዳልፉ ተደርጓል። ከ60 በላይ ተሽከርካሪዎችም ወደ ደጀን ከተማ እንዲመለሱ መደረጋቸውን ያስረዱትም ክልከላው በመጪው እሁድ አዲስ አበባ ላይ በተጠራው ሰልፍ ልትሳተፉ ነው በሚል እንደሆነም ነው ተጓዦች የጠቆሙት። ለአማራ ብዙሃን መገናኛ ድርጅት አስተያየቶቻቸውን ከሰጡት መካከል በአማራ ክልል የሚገኙ መንፈሳዊ ቦታዎችን ጎብኝተው ወደ አዲስ አበባ በመመለስ ላይ የነበሩ ይገኙበታል። ወደ ዩኒቨርሲቲ የሚሄዱ ተማሪዎችና ለሕክምና ክትትል ቀጠሮ ወደ አዲስ አበባ የሚሄዱ ተጓዦችም እንዳሉም ታውቋል። ጉዳዩ የሚመለከተው የአማራ ክልል ፖሊስ ኮሚሽን ከአዲስ አበባ ወደ አማራ ክልል የሚገቡ ተሽከርካሪዎች በሰላም እንዲገቡ እየተደረገ መሆኑን አስታውቋል። ከአማራ ክልል ወደ አዲስ አበባ እየሄዱ የነበሩ ተጓዦች ግን እንዳያልፉ መደረጉንና ወደ ደጀን እየተመለሱ መሆኑን ኮሚሽኑም ከተሳፋሪዎች አገኘው ባለው መረጃ አረጋግጧል። የፌዴራል ፖሊስ ወንጀል መከላከል ኮማንድ ፖስት ይህ ዜና እስከ ተጠናቀረበት ጊዜ ድረስ የተጣራ መረጃ እንዳልደረሰው አስረድቷል ይላል ሪፖርቱም። ከአስተያየት ሰጪዎቹ ያገኘነው መረጃ ሲል አማራ ማስ ሚዲያ እንዳደረሰን ከሆነ የሚያሳየው ከረፋዱ 3 ሰዓት ጀምሮ ችግሩ እንደተፈጠረ ነው እየተናገሩትም። ኮማንድ ፖስቱ ጉዳዩን ለማጣራትም ከሚመለከታቸው አካላት ጋር እየሰራ መሆኑን አስረድቷል። የኦሮሚያ ክልል ፖሊስ መረጃው እንደደረሰው ገልጾ ዝርዝር ምክንያቱን እያጣራ እንደሆነም አስታውቋል። አክቲቪስት ስዩም ተሾመ የዛሬውን የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ማሸነፍ ተከትሎ እኛ ያላየንላቸውን ዓለም አይቶላቸዋል ሲል የሚከተለውን መልእክት አስተላልፏል። በመጀመሪያ ደረጃ የእኛ ሀገር ፖለቲካ በጣም የተጨማለቀ ነው። በብሔርና በጎስ የተሸነሸነ ነገር ነው። ሁሉንም ነገር ከፖለቲካ ፓርቲና ከጎሳ ከብሔር አንጻር ነው የምናየው እና ያ ነገራችን ምን አድርጎናል? የተሰሩ መልካም ነገሮችን ላለማድነቅ ላለማየት ጋርዶናል። ገብቷል። ከምክንያት አስተሳሰባችንን ያቀጭጣል እንዲህ አይነት አመለካከትና እኛ በተግባር ያላየነውን ስራ ዓለም አይቶት ሸልሞታል። እኛ ዋጋ ያልሰጠነውን ነገር አየህ፣ ዓለም በዓለም ደረጃ ዋጋ ያልሰጠው ለእኛ የተደረገልን ነገር እኔ እናንተ ተጠቃሚ የሆንበትን ነገር አየህ፣ ሰላም በመምጣቱ ለውጥ መምጣቱ ተጠቃሚዎች እኛ ነን። ከስርዓት በነፃነታችን መብታችን የተከበር ነው እኛ ነን። እኛ ከሆነልንና ከተደረገልን ከተጠቀምነው በላይ ዳልቀኝ የተመለከተው ዋጋና ክብር ሰጠው፣ ሽልማት ሰጠው። ያ ነገር እና የእኛን ሀገር ፖለቲካ በደንብ አድርጎ የሚያሳይ እንደሆነ መገመት በደንብ መረጃ መግለጽ ይቻላል ማለት ነው። ይኸውልህ አይገባቸውም ብለህ ስትል አይገባቸውም የሚያስብልህ ያን ያልክበት መሰረታዊ ምክንያት ምንድን ነው? ከምን አንጻር ተመልክተው ነው? አንተ ይኸውልህ ደቡብ አፍሪካ ውስጥ በአራት አመት በትራንዚሽን ከአፓርታይድ ነፃ ወጥቶ አራት አመት ውስጥ 14,000 ሰው የተገደለው አፓርታይድ አይደለም የገደላቸው፣ በብሔር ግጭት ነው። አፓርታይድ ከስልጣን ሲወርድ እንደዚህ ነው። እርስ በርስ በብሔር አባልቶ አጫርሶ ነው የሚሄደው። በዜጎች መካከል ያለው የሀሳብ ድንበር፣ የኢኮኖሚ የሪሶርስ ግጭት እና ኮምፒቲሽኑ በራሱ በቀጥታ ወደ ግጭት ነው የሚያዞረው። ዜጎች እኮ ሀገር አልባ ሆነዋል። ጥላቻና
ልዩነት ሲሰበክበት የነበረ ሀገር ነው እና እንደ ደቡብ አፍሪካ ካሉ ሀገሮች አንጻር ስትመለከተው በአይኑስ በጣም ሴፍ ነን፣ በጣም የተሻለ ደረጃ ላይ ነን። በዚህ ነገር ደግሞ የመሪነቱ ሚና በመጫወት ጠቅላይ ሚኒስትሩ በጣም ትልቅ ክሬዲት ይገባቸዋል ብዬ አምናለሁ። ከዚያ በተረፈ አንደኛ የነጻነትን ዋጋ ለማወቅ የነጻነትን ትርጉም ለማወቅ ለነጻነትህ ለመብትህ ታግለህ ዋጋ መክፈል አለብህ። ኦኬ፣ እንደ ዶክተር መራራ ያለ ፕሮፌሰር መራራ ያሉ ሰዎች በረጅም ጊዜ የምናውቃቸው ናቸው። የግል መብትና ነጻነቶችን ለማስከበር ከራሳቸው አልፎ የህዝብ መብት እንዲከበር ብለው በረጅም ዓመት ሲታገሉ የነበሩ ናቸው። እነ ዶክተር ደሳለኝ ጫኔ ማለት ወያኔ ስንታገል ከኢህአዴግ አባል ሆነው አብረው ሲሞዳሞዱ የነበሩ ሰዎች ናቸው። ቀን ሲወጣ ለውጥ ሲመጣ በጓሮ ብር ገብተው የፖለቲካ አመራር ሆነው የተቀመጡ ናቸው። የነጻነትን ትርጉምና ፋይዳ ጠንቅቀው የማያውቁ ሰዎች ናቸው። አሁን ያገኙትን ነጻነት ዋጋ የማይሰጡትና ዋጋ ባይሰጠው ባይገባው አይገርመኝም ማለት ነው። የማያውቀው ነገር ሊገባው ነገር ዋጋ አይሰጥም እና ማለት ነው። ዋጋ ሰጥተውታል። ገብቷል። እንደ ሀገር ሰላምና ፍቅር ናፍቀን ህዝቡ እንደ ሀገር ሰላምና እንትናችን ሰላምና ደረሳችን የተነፈሩ ህዝቦች ነን። ሀሳባችንን በነጻነት ስለገለጥን ለስርና ስቃይ ስንዳረግ የነበርን ብዙዎቻችን በዛ መከራና ስቃይ የደረሱብን ሰዎች ነን። ገብተዋል። ለዛ ነው ከዛ አንጻር ነው የምታዩ። አቶ ግርማ ጉተማ በበኩላቸው ለሽልማቱ የታጩት ግለሰቦች ተፎካካሪነታቸው የወረደ በመሆኑ ጠቅላይ ሚኒስትሩ እንደሚያሸንፉ እርግጠኛ ነበርኩ ይላሉ። ይገባቸዋልም ባይ ናቸው። እሺ፣ አመሰግናለሁ። አይ ቲንክ እኔ ከኤርትራ ጋር የተደረገው ኖርማላይዜሽን ትልቅ በሪጅኑ ትልቅ ነገር ነው። ወደ 70,000 ሰው ህይወት የጨረሰ ጦርነትና 20 ዓመት ሎክ የነበረበት ስለሆነ ያንን ወደ ኖርማላይዝ ቢያንስ ሰላም ማውረዱ ትልቅ አቺቭመንት ነው ብዬ አስባለሁ። የሱዳኖችም ሱዳንን በጣም አደገኛ ሁኔታ ውስጥ ወጥታ ነበርና እነሱንም ረድቶ አረጋግቷቸዋል። በተጨማሪም አካባቢውን የውድድር ሳይሆን የትብብር አካባቢ እንዲሆን እያደረገው ላለው ጥረት አይ ቲንክ ይገባዋል የሚል እምነት አለኝ። ከዛም በላይ ደግሞ የቀረቡት ሰዎች እንትኑ ላይ ውድድሩ ላይ ብዙ እንትን የነበራቸው አልነበሩም እና እንደሚያሸንፍ እኔ ግልጽ ነበረ። ተፎካካሪነታቸው ብዙም አልነበረም ማለት ይቻላል እና ውድድሩም ቀለል ያለ ነው። አሁን የነገርኩህም ሜጀር የሚባሉ በአካባቢውን ወደ ጥሩ ነገር የሚመሩ ስራዎችንም ሰርቷል። ከዚህ አንጻር ስታየው አይ ቲንክ የሚገባውም ነው የሚገርምም አይደለም። ትንሽ አይ ቲንክ እንግዲህ ያው እኔ አሁን ምልህ የኖቤል ኮሚቴው ያወጣው መግለጫ ላይ እንደሚያሳየው ቅድም የነካከኖቹ ነጥቦች ነው ያነሳው። የውስጥ ጉዳይ በተመለከተ ፖለቲካል ሊበራላይዜሽን ማድረጉ እና የኢትዮጵያ ሀገረ መንግስቱ ራሱ ውስብስብ ያለ ነገር ስለሆነ እንደዚህ ነገር መከሰታቸው የሚጠበቅ ነው እና እኔ ለወደፊት ይህንን ተጠቅሞ ወደ ጥሩ ነገር ያንን ካፒታል ተጠቅሞ ሀገር ውስጥ ያለውንም ችግር እንዲፈታ ይጠቅመዋል ባይ ነኝ። በአጠቃላይ በደንብ ኤክስፕሬስ ካደረገው ማለት ነው። አክቲቪስት ዳንኤል ብርሃነ በበኩሉ ለኤርትራና ኢትዮጵያ ሰላም መውረድ በእርግጥም ካሸለመም ፕሬዚደንት ኢሳያስም መሸለም ነበረባቸው ባይ ነው። የሰላም ሽልማቱ ተገቢ ማለት አይመስለኝም። ምክንያቱም የኢትዮ ኤርትራ ሰላም የሚባል ነገር በተጨባጭ የተረጋገጠ ነገር የለም። የጦርነት ስጋት ወይም ቴንሽን በአንጻራዊነት ለህዝቡ ጥልቅ ዞር ይችላል፣ ግን ምንም አይነት ተቋማዊ ዋስትና ያገኘ ነገር አይደለም። ምንም አይነት ፍሬምወርክ የግንኙነት ኖርማላይዜሽን ስምምነት፣ የንግድ ይሁን የድንበር ላይ እንቅስቃሴ የመሳሰሉ ነገሮች የተንቀሳቀሱ ነገሮች የሉም። በሁለቱ ሰዎች ግንኙነት ላይ የተመሰረተ ነው። የሁለቱ ሰዎች ግንኙነት ማለት የጠቅላይ ሚኒስትር አብይ እና የፕሬዚደንት ኢሳያስ አፈወርቂ ግንኙነት ደግሞ ከቅርብ ጊዜ ወዲህ እንደሚወራውም በተለያዩ ምልክቶች እንደምናየው የሁለቱ ግንኙነቱ ራሱን ቀዝቅዟል። በሁለቱ ሰዎች ግንኙነት ላይ የተንጠለጠለ ሰላም ብሎ ነገር የለም። በመሰረቱ ያ ራሱ ግንኙነት ደግሞ ለቀዘቀዘ እያየን ያለ ነው። የኖቤል ሽልማት የተሸላሚዎች እጩ የቀረበው ያለፈው ዓመት ህዳር አካባቢ ቢሆንም
ሾርት ሊስት ወይም አጭር ሊስት የተሰራው ግን ማለት የመገምገም አጭር ድንገማ ያደረጉት ግን ያለፈው ዓመት የካቲት መጋቢት ላይ ነው። በዛ ወቅት ላይ ሁሉም የድንበር መተላለፊያዎች አራቱ ነው፣ ሶስቱ የድንበር መተላለፊያዎች ዋና ዋና መንገዶች የተዘጉበት ጊዜ ነበረ። ስለዚህ በተጨባጭ መሬት ላይ ያለው በኋላ እየሄደ እንደሆነ እየታየ ምንም አይነት ተቋማዊ ቅርጽ ይዞ የግንኙነት ፍሬምወርክ በንግድ ይሁን በድንበር ላይ ንግድ፣ የመኪናና የሸቀጥ ዝውውር ባልሁለት ሀገሮች ሰላም ወይም ግንኙነት ጤና ማግኘት አላቸው የሚያስብሉ መሰረታዊ ነገሮች ምንም እንዳልደረጉ እየታየ ባለበት ሁኔታ ይህንን ለመሸለም መፈለጋቸው ሌላ ፖለቲካዊ ትርጉም እንዳለው እና ያው የምዕራባውያን የኛ መንግስት ነው ወይም የኛ ወኪል ነው የሚለውን ሲግናል መስጠት ሲፈልግ ያደረጉት ነገር እንደሆነ ነው የምትረዳው። ከዚህ በተጨማሪ የዚህ ሽልማት ጀሞ ውጤት ምን ይሆናል ብለህ ስታይ ጠቅላይ ሚኒስትሩ በግሉ የተለየ ማለት በግሉ ሌሎችን ተቋማትን ሳያማክር ሚኒስቴር መስሪያ ቤቶችን ሳያማክር ተቋሞችን ተቋማዊ የሆነ አሰራር ሳይከተል ሚኒስቴር መስሪያ ቤቶችን ይሁን ክልሎችን በአግባቡ ሳያሳተፍ በግሉ እና በድንገቴ ፊልትሪ በሆነ መልኩ የሚያደርገውን አሰራር ወይም ደግሞ የሚሰጠውን አመራር ትክክል ነው ብሎ እንዲያስብ የሚያበረታታው እና የያዘውን መንገድ እንዲቀ የሚሆነው አደገኛ ውጤት ነው ያለ ሰውዬው ለራሱ ለሰውዬውም ሆነ ለሀገሪቱ ጠቃሚ ያሆነ አደገኛ ስለሆነ የማጣራት ሂደቱ ማዝ በትክክል የተሰራ አይደለም እና ፖለቲካዊ ትርጉም ያለው ያው የምዕራባውያን ፍላጎት ነው። ይህ ሰውዬ እኛ ሰውዬ ነው። ስለዚህ ሪዋርድ ነው፣ ለአገልግሎት የተሰጠ ሽልማት ነው፣ ሌላ ነገር አይደለም። እንግዲህ ሰላም በአንድ ወገን ብቻ አይመጣም እና ለኢሳያስ አፈወርቂ እንዳልተሸለመም ለሚግልጽ አይደለም። ምክንያቱም በአንድ ወገን በኩል ሰላም ላድርግ ወይም ሰላም ሚኒስተር ብሎ አንድ ወገን ጥያቄ ስለጠየቀ ብቻ ሰላም አይመጣም፣ ሌላኛውም ወገን መቀበል አለበት። ስለዚህ ኢሳያስ አፈወርቂ እንደምን ሽልማት ሽልማቱ ተሰጠው ለኤርትራ ሰላም እንዳልሆነ ግልጽ ያደርግልሃል። ማለት ለኤርትራ ሰላም ከሆነ እንግዲህ ሽልማቱ ሁለቱ ሰዎች ናቸው ማለት የመጣ ሰላም ካለ ማለት ሰላም ከተባለ አሁን ያለው በተለወጠ ነገር አለ የተሟላ ሰላም ባትለው አይነ የኢትዮ ኤርትራ ግንኙነት መሻሻል ለዛ ተብሎ የተሰጠ ሽልማት ከሆነ ከምር ያ ከሆነ ዜን ኢሳያስ አፈወርቂም የዛራ ተሸላሚ መሆን ነበረበት። ይሄ አንደኛ እንግዲህ ኢትዮ ኤርትራ ሰላም መሻሻል ለተወሰደ ኢኒሽቲቭ ለደረግ ለተሰራው ስራ ነው ብለዋል እነሱ። ስለዚህ አጠቃላይ የሀገሪቱ ሁኔታ ግምገማ ውስጥ ሊገባ ከሆነ ኢትዮጵያ ማሆን ያለችበት ሁኔታ ያው ምዕራባውያን የኛ ማለት የአሜሪካ የኛ መንግስት ነው ማለቱ ካልሆነ በቀር በተፈናቃይ ብዛት የሚሆን በሀገር ውስጥ ባለ ጦርነት የትኛውም መለኪያ የኢትዮጵያ መንግስት ወይም ኢትዮጵያ ሀገር አሁን ያለችበት ይዞታ ለሽልማት የሚያበቃ መሆን ቀርቶ ከነሶሪያ ጋር የሚያሰልፋት ነው። ስለዚህ አንደኛ ሽልማቱ በኢትዮ ኤርትራ ሚዛን ብቻ ነው የተባለው። ስለዚህ በኢትዮ ኤርትራ ሰላም ሚዛን ከሆነ ኢሳያስ አፈወርቂ ጋዜጠኞችን ማሰሩ እና የመሳሰሉት ነገሮቹ እዚህ ውስጥ ታሳቢ አይሆንም ማለት ነው። ሁለተኛ ነገር አጠቃላይ ሀገራዊ ሁኔታ ግን ውስጥ ይግባ ከተባለ ደግሞ ኢትዮጵያ ከመሶሪያ ጋር ነው የምትሰለፈ ሆነ ያለችበት ሁኔታ በተፈናቃይ ብዛት ሲሆን በእርስ በርስ ግጭት በአመት ውስጥ ራሱ መንግስት ያመነው 1300 አካባቢ ሞቷል በግጭት ሞቷል የሚለው እርስ በርስ ጦርነት ያለው አገር ደረጃ ውስጥ ካቴጎሪ ሲያስፈልፋት ነው። የመንግስት ቁጥር በራሽ ላይ ዝቅተኛ ነው። ብዙ ሺህ ሰው ያለቀው በጋት በነበሩ ግጭቶች። ይህ ነገር መንግስት ባመነው በአንድ ሺህ 300 በተባለ ቁጥር ብትሄድ ኦልሞስት ሲቪል ዋር ውስጥ ያለች ሀገር ነች እና በሀገሪቷ ሁኔታ ግምገማም ከሆነ ልትሸለም አትችልም። ጋዜጠኞችም አሁን መልሰው እየታሰሩ ነው ያሉት። የፖለቲካ ፓርቲዎችም እነ አብን እነ ኦነግ ወይም ሰርፈው እየታሰሩ ነው ያሉት። በዛ ግምገማም ሊያሸልም አይችልም። ከዛ ውጭ ግን ከዚህ የነበሩትን ትሬንዶች ስታይ ዞሮ ዞሮ ያልደረሱት ስምምነት ያለ ቅድመ ሁኔታ ተቀብለን እንፈጽማለን የሚለው ነገር እኮ ከዚህ በፊትም ጠቅላይ ሚኒስትር መለስም ኃይለማርያምም ብለውታል። ጠቅላይ ሚኒስትር ኃይለማርያም ብለውት ነበረ ኢሳያስ ያለ መቀበል ፈቃደኛ አልሆነም። ለምንድን ነው የሚለው ሌሎች ፖለቲካዎች አሉ፣ የአረቦችን አሜሪካኖችን እጅ ያለበት ነገር ነው። እኔ ግን ሲቆይልን እና ዞሮ ዞሮ ሰላም ስትፈጥር ሁለት ፓርቲዎች ናቸው ያሉት፣ ሁለቱ ወገኖች ስለተስማሙ ነው የሚከሰተው። ኖቤል ሽልማትም ከዚህ ስታም ሽልማቶች ስታይ ሁለት ሀገሮች ሰላም ሲፈጥሩ ሁለቱም ናቸው አንድ ላይ እንዲሸለሙ የሚደረገው። ሽልማቱ ይገባቸዋል አይገባቸውም የሚለውን ጥያቄ ነንሴንስ ሲሉ ያጣጣሉት ኢንጂነር ይልቃል ጠቅላይ ሚኒስትሩ እውቅናና ተወዳጅነት ፈላጊ ናቸው ሲሉም የሚከተለውን ብለውናል። አይ ምን ይገባል አይገባም እኛ ምን አገባን? ሸላሚዎችም እነሱ ባለ ክራይቴሪያዎችም እነሱ ናቸው። ስለዚህ እኛ ይገባል አንልም።
ባለቤቶቹ ሸላሚዎችም እነሱ ናቸው። ክራይቴሪያውንም ያወጡት እነሱ ናቸው። ስለዚህ እኛ እዚህ ውስጥ ፈንጅ የለንም ማለት ነው። እና የኢትዮጵያ ህዝብ ክራይቴሪያውን አላወጣም፣ ድምፅ አልሰጠም፣ ፈንጅ የለውም። ስለዚህ በዚህ ጉዳይ ላይ እነሱ ሰጡት አልሰጡት ማለት ከኢትዮጵያ ነባራዊ ሁኔታ ጋር ምንም ግንኙነት የለውም ማለት ነው። መጀመሪያ አንድ ሰው ማወቅ ያለበት ያንን የሰጡ ሰዎች በራሳቸው መመዘኛ እንጂ ከኢትዮጵያ ህዝብ ጋር አልተነጋገሩም። የኢትዮጵያ ህዝብ ውሳኔ አልሰጠም። የኢትዮጵያ ህዝብ የጉዳዩ ባለቤት አይደለም። ስለዚህ ያ ለምንም ነገር ለኢትዮጵያ ሁኔታ ማሳያ ሊሆን አይችልም። አንደኛ። ሁለተኛ ግን ይሄ እሳቸው መሰጠታቸው አለመሰጠታቸው ይጠቅማል ይጎዳል ሆነ እሳቸው ምንድን ነው ትኩረትን የሚፈልጉ እና ዝና የሚፈልጉ አይነት ሰው ናቸው። ስለዚህ ያንን ማግኘታቸው ምናልባት እንደ እንትን እንዳንድ ስራቸውን ለመስራት እንደ ሞራል ቡስት የሚያደርግ ነገር ሊጠቅማቸው ሊሰጣቸው ይችላል። በአግባቡ ስራቸውን እንዲሰሩ እንደ ሞራል ሳቲስፋክሽን ወስደው ኃላፊነታቸውን ለመወጣት እድል ሊሰጣቸው ይሆናል እና በዛ መልኩ እንዳንድ መልካም ነገር ልታየው ትችላለህ። ከዛ ያለፈ ግን ምንም እንትን የለውም ማለት ነው። ግን ይህንን ብትሰጠው እኮ ራሱ ጥሩ ነው። እንደዛ የሚባል አሁን ለምሳሌ መልካሙ የሰጠውን አስተያየት አይቼዋለሁ። መልካሙ ማለት እሱ እኛ የምንሰጥ ቢሆን እንደዛ እናደርግ ነበር ነው። በሌላ አነጋገር ግን ይሄ ሸላሚው ሌላ ነው፣ ሌላ ነው። እኛማ እኮ ያው የምታየው ነው። እኛ በራሳችን አስተያየት ይዘን ካየን ሌላ ነው እኛ የምንለው ነገር ማለት ነው። ኢትዮጵያውያን በራሳቸው ሪፖርት ምንድን ነው የጠቅላይ አቃቤ ሕግን ሪፖርት አይተዋል። በአመት ውስጥ የሆነውን ነገር 1300 ምናምን ሰዎች በግጭት ምክንያት ህይወታቸውን አጥተዋል። 1300 ሰዎች ደግሞ የአካል መጉደል ደርሶባቸዋል። ከ2 ቢሊዮን ብር በላይ የሚገመት ንብረት ደግሞ ወድሟል። አረ ይሄ ሁኔታ ደግሞ እንዴት እንደሚቆም አናውቅም። በዚህኛው መስከረም ጀምሮ ደግሞ በቅማንትም አሁን ሰሜን ሸዋም የሆነውን ነገር አይተሃል። ስለዚህ ለዚህ ይገባል አይገባም ብለህ መጠየቅም አያስፈልግም ማለት ነው፣ በእኛ ነባራዊ ሁኔታ ከሆነ እና ግን ያ ባለ ገንዘቦችም ሌላ ናቸው፣ ክራይቴሪያዎችም ሌላ ናቸው፣ ሸላሚም ሌላ ናቸው። ስለዚህ እኛን የሚመለከት ነው የማምነው እንደዛ ነው። እና ይህንን አስተያየትም እንዳንድ ቪውት ይዘው ጥሩ ነው። የግድ ይገባቸዋል አይገባቸውም የሚል ክርክር መኖር አለበት የሚባል ነገር ኢንፍሉዌንስ የምታደርገው ነገር ላይ ነው እንደዛ ማድረግ የሚቻለው ማለት ነው። አንድ ፍሬም ያደረጋችሁት ነገር አይ አይገባው ምክንያቱም ዲዲ ስላደረገ ይገባዋል፣ ይህንም ሀገሬ ስለሆነ ነንሰንስ ነው እንደውም ያኛው ክርክር ብዬ ነው የማምነው እኔ።